بسم الله وولد ومنفس قدوس هادو أملاك أمين يتودداتش إغزير بيت سبوج يناتاتشن قدست دنجل مارم يسراتي كالكيداني بركة الجوج يزعرقان يسماتا توداجوج بوددنا بفكرن بلول إغزير فتسوم سلام سلام الله تشوالو دمنا الله تشو دم اللي سادرسات تشو أمين اندهات أتاتشنا اندبدالاتشن بزات سهون اندبرتنا اندشرنات تملكتو اسكاي ساعت ادرسن ياباتوچاچن املاك لول اغزابير سمو يتمسگنه يونلن ارسون ترتن ارسوان ما نتوات نصيته نصوحان قدس قدسان قدستناتاچن دنگل مريم زلالماوي سموا يتمسگنه يونلن انگدي اند اغزابير املاكاچن ملكامنا بگفقاد دار 29 قن يميكبرو امتاوي قدسان بعالات علو ديم دگمو በዚህ ለታስበ የሚሉ ወራዊ ቅዱሳን በዓላት አሉ። እነዚህ ደግሞ ምን ምንድናቸው የሚለውን በመጽሐፈ ስንክሳራችን ህዳር 29 ቀን ተመዝግቦ የምናገኘውን አንብበን እንረዳለን ማለት ነው። ስለዚህ እግዚአብሔር አምላካችን ለኔ ማነብበትና እንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላክ ለሁላችንም ያድለን። አሁን ቀጥታ ወደ መጽሐፈ ስንክሳራችን እንሄዳለን። ስንክሳር ዘወርሃ ህዳር 29 عند املاك بميهون باب بولون فسك الدسم هدار هايزتن بزي چكن كبري قباونا جيتاتشن نامداي تاتشن يس كرستوس كما بيتاتشن كدس رنجل ماريام لتو لدبت لدتو متاسبيا هنا كرتاونا چرنتو كنيا غاري نور لزلالمو امين بزي چمكن لاباتوش لك انب اباسات اسرا سبات تنية هنا يتمسقننا يكبر يسكندر يالك اباسات ኤጥሮስ በሰማዕትነት አረፈ እርሱም የሰማዕታት መፈጸሚያ በመሆን ነው። የዚህ አባት ወላጅ አባቱ በእስክንድርያ ሀገር ሊቀ ካህናት ነው። ስሙም ቴዎድሮስ ነው። የእናቱም ስም ሶፊያ። እነርሱም እግዚአብሔርን እጅግ የሚፈሩ ጻድቃን ናቸው። ነገር ግን ልጅ አልነበራቸውም። በሐምሌ ወር በአምስት የቅዱሳት ሐዋርያት ጴጥሮስ የጴጥሮስና የጳውሎስ በዓላቸው በሆነ ጊዜ ብዙ ክርስቲያኖች ያማሩ ልብሶችን ከልጆቻቸው ጋር ተሸልመው ወደ ቤተ ክርስቲያን ሲመጡ የዚህ ቅዱስ እናት ሶፊያ አየች። በከበረ መሰዊያው ማንጻር ቆማ ልጅን ይሰጣት ዘንድ በብዙ እንባ ክብር ይገባውና ጌታችን ኢየሱስ ክርስቶስን ለመነችው። በዚያችም ሌሊት ቅዱሳት ሐዋርያት ጴጥሮስና ጳውሎስ ተገለጡላትና እነሆ ክብር ይገባውና እግዚአብሔር የተባረከ ልጅን ይሰጥሽ ዘንድ ለመናሽን ተቀበለ። ስሙንም ጴጥሮስ በየዋሏት። ከዚህም በኋላ ወደ ሊቀ ጳጳሳት አባት ዮናስ እንድትሄድና እንዲጸልይላት አዘዟት። እርሷም ወደ አባት ዮናስ ሄዳ ጸለየላት። ከዚህ በኋላ ጸንሳ ይህን ቅዱስ ወለደችው። ስሙንም ጴጥሮስ ብላ ሰየመችው። እድሜውም 7 ዓመት ሲሆነው ነቢይ ሳሙኤል እንደተሰጠ ለሊቀ ጳጳሳት ቴዎናስ ተሰጠችው። ለርሱም ተወዳጅ ልጅን ሆነው አስተምሮም አናጉኒስጥነትን ሾመው። ከዚህ በኋላ ዲቁና ደግሞም ቅስና ሾመው። በሊቀ ጵጵስናው ስራ የቤተ ክርስቲያንም በሆኑ በብዙ መልካም ስራዎች ሁሉ የሚረዳ ሆነ። የሊቀ ጳጳሳት አባ ቴዎናስ የሚያርፍበት ጊዜ ሲደርስ በርሱ ፈንታ አባ ጴጥሮስን ሊቀ ጵጵስና እንዲሾሙት ኤጲስቆጶሳቱንና ካህናቱን አዘዛቸው። እነርሱም በሞተ ጊዜ ይህን አባ ጴጥሮስን ሾሙት። እርሱም ለአብያተ ክርስቲያናት ካህናትን ሾመ። እንዲሁም ሆነ። በከሃዲው ዲዮቅልጣኖስ ዘመን በአንጾኪያ ከተማ አንድ መስፍን ነበረ። የሚስቱም ስም ሳራ ይባላል። እርሱም ከከሃዲው ንጉሥ ጋር ተስማማ። እርሷ ግን በሃይማኖቷ ጸናች። በአንድነትም ሳሉ ሁለት ልጆችን ወለደች። ነገር ግን በአንጾኪያ ሀገር የክርስትና ጥምቀትን ልታስጠምቃቸው አልተቻላትም። ስለዚህ ወደ እስክንድርያ ትሄድ ዘንድ ልጆቿን ይዛ በመርከብ ተሳፈረች። በጉዞ ላይም ሳሉ ጽኑ የሆነ ማዕበል ተነሳባቸው። እርሷም ልጆቿ የክርስትና ጥምቀትን ሳይጠመቁ እንዳይሞቱ ፈራች። ጡቷንም በምላጭ ሰንጥቃ በደሟ ግንባራቸውን በመስቀል ምልክት ቀብታ በአብ በወልድ በመንፈስ ቅዱስ ስም አጠመቀቻቸው። በዚያንም ጊዜ ታላቅ ጸጥታ ሆኖ ከመስጠምዳኑ ወደ እስክንድርያ ሀገርም በደረሰች ጊዜ ያጠምቃቸው ዘንድ ልጆቿን ከሀገር ልጆች ጋር
ወደ ሊቀ ጳጳሳት አባ ጴጥሮስ አቀረበች። ይህም አባት ያጠምቃቸው ዘንድ ወደ ልጆቿ በደረሰ ጊዜ ውሃው እንደ ሰም ሆኖ ረጋ። ወደ ሌሎች ሲሄድ ግን ይፈሳል። ወደዚህ ሴት ልጆች ሲመለስ እንደ ሰም የረጋ ይሆናል። እንዲህም ሶስት ጊዜ አደረገ። አደነቀም። ከእርሷ ስለሆነው ነገር ጠየቃት። እርሷም የባህር ማዕበል እንደተነሳባት ጡቷንም ሰንጥቃ በደማዊ ልጆቿን ግንባራቸውን እንደ ቀባችና በአቦ ለመንፈስ ቅዱስ ስም እንዳጠመቀቻቸው ነገረችው። ሊቀ ጳጳሳት አባ ጴጥሮስም ሰምቶ እጅግ አደነቀ። አንዲት ቤተ ክርስቲያን እንዲህ ትላለች፣ እንዲህ ትሰራለች ብሎ እግዚአብሔርን አመሰገነ። በዚህም አባት ጴጥሮስ ዘመን ከሃዲ አርዮስ ተነሳ። ከክህደቱ የሚመለስ ዘንድ ይህ አባት ብዙ ጊዜ መከረው፣ ገሥጸው፣ ቃሉንም ባልሰማ ጊዜ ረግሞ አወገዘው። ከዚህ በኋላ የንጉሥን አማልክት እንዳያመልኩ በሁሉ ቦታ ቅዱስ ጴጥሮስ እንደሚያስተምር ዜናውን ንጉሥ ዲዮቅልጥያኖስ በሰማ ጊዜ ስለዚህ ይዘው እንዲያስሩት መልእክተኞችን ላከ። የሀገር ሰዎችም ባወቁ ጊዜ የንጉሥ መልእክተኞችን ይወጓቸው ዘንድ የጦር መሳሪያቸውን ይዘው ተሰበሰቡ። ቅዱስ አባት ጴጥሮስም ስለ እርሱ ታላቅ ሁከት እንደሚሆን ባየ ጊዜ ስለ ሕዝቡ ነፍሱን ለሞት አሳልፎ ሊሰጥ ወደደ። ሕዝቡንም ሁሉ ወደ እርሱ አቅርቦ በቀናች ሃይማኖት እንዲጸኑ አዘዛቸው። አጽናንቶ አረጋግቶ ወደ ቤቶቻቸው እንዲገቡ አሰናበታቸው። አርዮስም ቅዱስ አባት ጴጥሮስ ከዓለም በሞት እንደሚለይ ባወቀ ጊዜ ይህ አባት ጴጥሮስ ከውግዘቱ እንዲፈታው ያማልዱት ዘንድ አኪላስንና እለእስክንድሮስን ለመናቸው። እነርሱም እንዲፈታው በለመኑት ጊዜ በውግዘት ላይ ውግዘትን ጨመረ። ክብር ይግባውና ጌታችን ኢየሱስ ክርስቶስን የተቀደደ ልብስ ለብሶ እንዳየውና ልብስህን ማን ቀደዳት ባለውም ጊዜ ልብሴን አርዮስ ቀደዳት እንዳለው አስረዳቸው። ይህም ማለት ከአባቴ ለየኝ ማለት ነው። ሁለተኛም ከእርሱ ተጠበቁ፣ በክህደት ሥራም አትሳተፉት፣ እርሱ ለክብር ባለቤት ክርስቶስ ጠላቱ ነውና አላቸው። አንተም አኪላስ ከእኔ በኋላ ሊቀ ጵጵስና ትሾም ዘንድ አለህ፣ አንተም አርዮስን ትቀበለዋለህ፣ ፈጥነህም ትሞታለህ አለው። ከዚህ በኋላ ቅዱስ አባት ጴጥሮስ ከንጉሥ መልእክተኞች ጋር በስውር ተማከረ። በእስር ቤት ከውስጥ ሲያንኳኳላቸው እነርሱ ወደ መስኮት እንዲያቀርቡ እርሱም ራሱን ሊሰጣቸው ንጉሡ እንዳዘዛቸው ይፈጽሙ ዘንድ በዚያንም ጊዜ የወንጌላዊ ማርቆስ መቃብር ወዳለበት ከከተማው ውጪ ይዘው ወሰዱት። በዚያም ወደ ክብር ባለቤት ጌታችን ኢየሱስ ክርስቶስ የደሜ መፍሰስ ለጣዖታት አምልኮ መጨረሻ ይሁን ከሁሉ ዓለምም ይጥፋ ብሎ ጸለየ። ከሰማይም አሜን ይሁን ይደረግ የሚል ቃል መጣ። ለዚያ ቦታም በአቅራቢያው የነበረች አንዲት ብላቴና ድንግል ይህንን ቃል ሰምታ ተናገረች። ከዚህ በኋላ ቅዱስ አባት ጴጥሮስ ወታደሮቹን የታዘዛችሁትን ፈጽሙ አላቸው። በዚያንም ጊዜ የከበረች ራሱን ቆረጡ። በድኑን 2 ሰዓት ያህል ቆመ። ሕዝቡን ከከተማ ፈጥነው በመውጣት ወደ እስር ቤት መጡ። እስከ ነገሯቸውም ድረስ የሆነውንም አላወቁም ነበረ። ከዚህ በኋላ የቸር ጠባቂያቸውን ሥጋ አንስተው ወደ ከተማ አመጡ። አክብረውም ገነዙትና ወደ ቤተ ክርስቲያን ውስጥ አግብተው በመንበሩ ላይ አስቀመጡት። ከዚህ አስቀድሞ በመንበሩ ላይ ሲቀመጥ ከቶ ማንም አላየውም። በመንበርህ ላይ የማትቀመጥ ለምንድን ነው ብለው በጠየቁት ጊዜ እኔ የእግዚአብሔር ኃይል በወንበር ላይ ተቀምጦ ያለሁና ስለዚህ በዚህ ወንበር ላይ መቀመጥን እፈራለሁ ብሎ መለሰላቸው። ግንዘቱንም አከናውነው ከተመረጡ ሊቃነ ጳጳሳት ከሥጋቸው ጋር ሥጋውን አኖሩ። እርሱም በወንጌላዊ ማርቆስ ወንበር በሹመት የኖረው 14 ዓመት ነው። የሾመውም ዲዮቅልጥያኖስ በነገሰ በ26 ዓመት ነው። ከሥጋውም ብዙ ድንቅ ተአምር ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ዕለት ከከሃዲው ንጉሥ በዲዮቅልጥያኖስ ዘመን በሰማዕትነት የሞቱ የ47 አእላፋት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ለሮሜ ሀገር ሊቀ ጳጳሳት የሆነ
يليك هاوريات بيتروس دك مزمرو قلمينتوس بسماعت النت عرفة يهم كدوس بمنجست كمنجست لجوتش وغني هنا لروم نقوسيج افرا عالك عالة هنا لقوستوس لجونو دقوتي هونو عباتنا الناتوم كدوس بيتروس ينجيلن تمرت بسبك اكزي كبرقباونا بقيتاتشنو يس كرستوس عمنو جنزباتشونو ملو لدهوتشنا لچگرنيوش مسواتا درقو ستو كزي بوهالا مكونونو قوستوس ودنقوس هيدو بزياو بزاقي يقزي وندمو يمكونونو نيقوستوس نميست لياقباتا السبا ارسوام باووق اچقزي عباتا اچوس كيم ملز ودا آتينا هيدا طببن تاس سمراحچو زندك ألمين توسننا تاناش وندمو نيزا بمركب تسافرچ بزيان قزي برتو نفاس بمنفسو معابل تنستو مركبو تسبرة قلمين توسم بمركبو سباري تنتلتلة يبهارون موغد وده سكندريا هاگر عدرسونا بزيات اتك انوچ نورة بزيان موقت يكبرة هاواريا بيتروس قالت الرونا وده سكندريا هاگر انده دازززو بهدو قزي بوستوا يوانجيلن قال سبكة كزي كقدوس قلمين توس بكر كهاگر سو عندهم كوان يامنا يلم ارسوك الدوس هاواريا بيتروسن تمرت بسماكزي كبريك باونا بقيتاتشن يوس كريستوس عمنو يكريستوسن تمكتت امكا هاواريا بيتروسم يقيتاتشنن يملكوتون مستر لم يعملكوتم يميسات عجون بلتقنان كبرون بسموم هايل دنكت عمراتم اندميدرق قلت قلت كزي إلا تجمرو كالمين توس كدوس إتروس نتكتلو دك مزمرو مهونة رسومي هاوارياتن قدلات شون كعلاوان نقستاتنا مكوانن تيدر سبحت شون سكعي هلوس عفا كزي بوهالا ببزو عقرو تشوست عستمارة هاوارياتن بقوباية تنقاقرو يسروات شون يسرات مزعفتن لرسو ستوت كزي بوهالا برومي هاقر لك أببسنا تشومة بتمرتم كسووچوا بزوچن اغزيابيرن ودماوق ملساچو سلرسوم كهادي نغوس طرابلوس سمتو چفرالكو ودرسو اسمتتو كريستوسن كده لامالكت سگدالو تزازون مبال سماغزي بزيا اسق ايوت زن وداندي تاگر سددو ارسو بلايو انداي نسوبت كهاگر سووچنا كزمدوچو يتنسا فرتوالنا مكونننم صنو سقاين اندياسقايو عززو يزياچم هاگر مكونن بمركبوچ üst يمينور اغروچ يالوت كباد برت باهنگت üst انطلطلو كبحر üst اسطمو نفسونم باغزيابير اج ستا وانجيلن اندسبكو حواريات بمنگست سماعات يمسكرنت اكليلن تقبله انديهم هونه انديت عامتم ستفصم بحرو تگلطو እንደተኛ ሆኖ የቅዱስ ቀለሜንጦስ ጋ በጥልቁ ባህር ውስጥ ታየ እርሱም ህይወት ያለው ይመስል ነበር ሰዎችም ገብተው ከርሱ ተባረኩ የከበረ የድንጋይ ሳጥንም አምጥተው ስጋውን በውስጡ አድርገው አንስተው ከባህር ውስጥ ሊያውጡት ፈለጉ ግን ከቦታው ሊያንቀሳቀሱት አልቻሉም ከባህር ውስጥ መውጣትን እንዳልፈለገ አወቁ በዚያም ተተውት ወደ ቤቶቻቸው ሄዱ كزي بوهالا بمتا سبياو كان باي عامتو ياتي باهر كقدوس قلمينتوس سقالاي يمت تقلت غنج مئمنان مهلو قبتو كرسي باركالو متا سبياون بمادرق بقالون يحكبرالو كزيان بوهالا وطتو وربيت عجو يقبالو كاس دناكي تعمراتو جم كتسعفو تيايو يهن تناقرو باعندي تامت كسقاو لي باركو بقبو قزي يقدوس قلمينتوس سقاو كاللبت ساتن زند ليوتو سيوتو تاناشيس آنن درسو كبريقباونا جيتاچن يسو كرستوس لميودوت قدوسانو كبراحچون كرسو يتقبلو تنم سقاي قلت زندو دوالنا ولاجو چوم كوتو بوحالا هسانو نفلقو تقنا لاغنيو تم بحروم بلايو تكدنو نبرا موتو ببحروس يالو عراو تيبلو تمسلوحچو عليك أسولت اندسر آتوم بمات انتنا بقربان قداسي متاسي بيونا درقو بداق من يوم عمت ياتي بحر تقلتا اندل مادا اتشو قبو هسعانون مبهيوت هونو بقدوس قلمينتوس يسقاسات انزندق وماغنيوت بزي بحر است عنوانو عرهن ديت نبرا من تبالا نبرا
يبهار عراويتس انديت عالبلوهم بلوت ايكوت ارسوم كدوس كلمنتوس يابلا ينبرا زيابهرن ببهار كالو عراويتت ابك ينبرا بلو ملسا سامتوم مجيق عدنكو بكدوسانونا سلك برسمو دماتشون بافسسو سماعاتات من مسجن مسجون زيابهرن عمسجنو لغزيابهر مسجانا يهون انيانن بهاوارياك كلمنتوس سألوتي مارن بركتهم كنيا غارتنور لزلالمو آمين انجدي اندك زيابير عملاقاتشن ملكامنا بغوفقاد هدار هايزت انيقان يمي كبرو عمتاوي قدسان باعلاتالو ديم دقمو بزيك انتاسو يميولو وراوي يقدسان باعلاتالو من من دناتشو غرلاتشو تامراتاتشو بمسافس انكساراتشن هدار هايزت انيلي تمزقو يمنا غنيونا ببن تررتنال تاديا بزيك ان تاسبو يميولو وراوي قدسان باعلاتنا የሚከበሩ አመታዊ ቅዱሳን በዓላት ምን ምንድን ናቸው ስንል በዚህ ቀን ታስበው የሚሉ የሚከበሩ አመታዊ ቅዱሳን በዓላት ምንድን ናቸው ስንል ቅዱሳን ሰማዕታተ ክርስቶስ ሁሉም በዚህ ቀን አመታዊ ክብረ በዓላቸው ይከበራል። ቅዱስ ጴጥሮስ ተፍጻሜተ ሰማዕት በዚህ ቀን አመታዊ ክብረ በዓሉ ይከበራል። ቅዱስ ቀለሜንጦስ ሐዋርያ በዚህ ቀን አመታዊ ክብረ በዓሉ ይከበራል። እነዚህ አሁን አንብበን የተረዳናቸው ቅዱሳን አባቶቻችን በዚህ ቀን አመታዊ ክብረ በዓላቸው ይከበራል ማለት ነው። እንዲሁም ደግሞ በዚህ ቀን ታስበው የሚውሉ ወራዊ ቅዱሳን በዓላት ምንድናቸው ስንል ደግሞ የፈጣሪያችን የኢየሱስ ክርስቶስ ልደት፣ ቅዱስ ማርቆስ፣ ቅዱስ ፍቅርተ ክርስቶስ፣ ቅዱስ ዘራአ ክርስቶስ፣ ቅዱስ አርሴማ ድንግል እነዚህ በዚህ ቀን ወራዊ በዓላቸው ታስቦ ይውላል ማለት ነው። እንግዲህ እንደግዚአብሔር አምላካችን መልካምና በጎ ፍቃድ በዛሬው ዕለት ህዳር 29 ቀን የሚከበሩ አመታዊ ቅዱሳን በዓላት ምንድናቸው እንዲሁም ደግሞ ታስቦ የሚሉ ወራዊ ቅዱሳን በዓላት ምንድናቸው የሚለውን በመጽሐፍ ስንክሳራችን ላይ ተመዝግበን እናገኘውን አንብበን ተረድተናል ማለት ነው። እንደኛ ደግሞ እኛ የሰማነውን ያልሰሙ ብዙ ህቶቻችን ነው ወንድሞቻችን አሉና እኛ የሰማነውን ደግሞ ላልሰሙ ህቶቻችን ነው ወንድሞቻችን ማሰማት መንፈሳዊ ግዴታችን ነውና ይህንን በዛሬው ቀን የሚከበሩትን አመታዊና ወራዊ ቅዱሳን በዓላት እናንተ የሰማችሁትን ላልሰሙ ህቶቻችሁ ነው ወንድሞቻችሁ ማሰማት ከእናንተ ይጠበቃል መንፈሳዊ ግዴታችሁ ነው ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን እኛ ወቅኑን አሳውቀን ቢሆን ኖሮ ማንህ አብቶልድና ስመ ክርስትና ሰጣ ማተባንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ነገር ግን እኛ የተማርነው ሰለማና አስተምር ያወቀነው ሰለማና ሰውቅ ብዙ ህቶቻችንና ወንድሞቻችን እየሳቱን ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት ታዳ የተማርነው ቤተክርስቲያናችን አስተምሮ ማስተማር ከኛ ይጠበቃልና ይህንን የሰማችሁትን በዛሬው ዕለት የሚከበሩ ቅዱሳን በዓላትን ላልሰሙቶቻችሁና ወንድሞቻችሁ ማሰማት ከናንተ ይጠበቃል ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ ህይወት የተማማርናቸው ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች እንዲደርሷችሁ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ እለት እለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ሰምታችሁ ሊሆን ይችላል በቀጣይ ከዚህ የሚለቀቁት አስተምሮች ወደናንተ አይደርሱም ማለት ነው። በዚህ መንፈሳዊ ቻናል ላይ ስንክሳሮችን እያነበብን እንማማራለን። እንዲሁም ደግሞ አጽዋማት ከመግባታቸው በፊት መቼ ይገባሉ ስለምን ይጾማሉ ክብረ በዓላት ሲመጡ ደግሞ ክብረ በዓላቱን ስለምን እንደምናከብር እንዲሁም ደግሞ ቤተክርስቲያናችንን ስርዓት ንክ የሆኑ አስተምሮችን በዚህ መንፈሳዊ ቻናል ላይ እንማማራለንና እንዲያነታ አስተምሮች እንዲደርሷችሁ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን አሳት ጠብቆ ያስተማረን የመከረን የገሰጸን ያባቶቻችን አምላክ ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በእዝነ ልቦናችን ያሳድርብን። ሰማዮች ብቻ ሳንሆን በሰማነው ቃል 30 60 መቶ ያማረ ፍሬ አፍርተን ዛሬ ስሙ ቅዳሾች ነገ ደግሞ መንግስት ወራሾች ያደርገን ዘንድ የርሱ መልካምና በጎ ፍቃዱ ይሁንልን። በጻድቃን በሰማዕታቱ ጸሎት ይማረን። በረከታቸው ረድኤታቸው አማላጅነታቸው በሁላችን ላይ ይደርብን። የእናታችን የንጽሕተ ንጹሃን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን።